ሰላም ናችሁ። ዛሬ የምናየው ስለ ዳታ ታይፖች ነው። ባለፈው ያየን ስለ ቫሪያብሎች ነበር። ዳታ ታይፕስ ቫሪያብሎችን ባለፈው አይተናል። አሁን ዛሬ ዳታ ታይፕ ነው። ዳታ ታይፕ በጣም እኔ ደስ ይለኛል። ስለ እነሱ ነው ዛሬ የምናወራ ማለት ነው። when you define variable in C++, you must tell the compiler what kind of variable it is. ብዙ አይነት አሁን ስለ ቫሪያብሎች ነበር ባለፈው ያወራን። ቫሪያብሎች አይነት አላቸው። ኢንቲጀር ሊሆኑ ይችላሉ፣ ካራክተር ሊሆኑ ይችላሉ፣ ደብል ሊሆኑ ይችላሉ፣ ፍሎት ሊሆኑ ይችላሉ፣ የተለያዩ ሊሆኑ ይችላሉ። ቫሪያብል ባለፈው እንዳልነው ማስቀመጫ ነው እና ደግሞ እነዚህ ይሄ ዳታ ታይፕ ደግሞ ምን እንደሚቀመጥበት እንትን የሚገልጽልን ማለት ነው። ኢንቲጀር ከሆነ ኢንቲጀር ነው እዛ ቫሪያብል ውስጥ ማስቀመጥ የምንችል። ካራክተር ከሆነ ካራክተር፣ ደብል ከሆነ ደብል። እንደዚህ አድርጋችሁ ማሰብ ትችላላችሁ። ለምሳሌ አሁን በኬሻ ውስጥ እህል ይቀመጣል። በኮዳ ውስጥ ደግሞ ውሃ ይቀመጣል። ማስቀመጥ እንችላለን እንደዛ ማለት ነው። ለውሃ ለማስቀመጫ ኮዳ አለው፣ ለእህል ማስቀመጫ ደግሞ ኬሻ ማለት ነው። ልክ ቫሪያብሉ ማስቀመጫው ነው። ዳታ ታይፕ ደግሞ ምን መቀመጥ እንደሚችል ነው። አሁን ለምሳሌ በደብል ላይ ኢንቲጀር ማስቀመጥ እንችላለን። በኢንቲጀር ላይ ግን ደብል ማስቀመጥ አንችልም። ልክ እንደዛም ሁሉ ደግሞ እንደዚህ ማሰብ እንችላለን። በኮዳ ውስጥ አሁን እህል ማስቀመጥ ትችላላችሁ፣ ነገር ግን ውሃን በኬሻ ውስጥ ላስቀምጥ ብትሉ ይፈሳል፣ ይወጣላ። ልክ እንደዛ ሁሉ ለአንድ ቫሪያብል የራሱ የሆነ ዳታ ታይፕ፣ የተለያየ አይነት ዳታ ታይፕ አለው ማለት ነው። እሺ እና ደግሞ በተጨማሪ የምናየው ሞዲፋየርስ ነው። ሞዲፋየርስ አሁን ዳታ ታይፖች ሞዲፋየርስ አሏቸው በተጨማሪ ማለት ነው። ሾርት፣ ሎንግ እዚህ ጋር እንደምታያቸው ሾርት፣ ሎንግ፣ ሳይንድ፣ አንሳይንድ እነዚህ የምንላቸው እነዚህ ሞዲፋይ የሚያደርጉልን ናቸው ማለት ነው። አሁን እነዚህን አንሳይንድ፣ ሾርት ምናምን የሚለውን ታውትና ብታውት እቺ ኢንት ምትላት ቅድም ያነት ዳታ ታይፕ ናት። አንሳይንድ እና ሳይንድ የሚባሉ ሾርት እና ሎንግ የሚባሉ እንገራችሁ። አንሳይንድ ማለት ፖዚቲቭ ቁጥር ብቻ የሆነ አሁን እዚህ ጋር በምታዩበት ጊዜ ቫልዩዎቹ ከ0 እስከ 65535 እነዚህ ፖዚቲቭ ናቸው። ኔጌቲቭ ቁጥር የለም አንሳይንድ ስለሆነ ማለት ነው። ምንም ሳይን የሚባል የለም። ኔጌቲቭ ሳይን እና ፖዚቲቭ ሳይን ማለት ነው። ሳይንድ ከሆነ ግን ፖዚቲቭ ኔጌቲቭ ማለት አሁን ይሄ ከማይነስ 32768 እስከዚህ ቁጥር ማለት ነው። አሁን ይሄን በምታዩበት ጊዜ ረጅም ነው። ፖዚቲቭ ቁጥር ለማስቀመጥ ረጅም ከፈለግን ይሄን እንጠቀማለን ማለት ነው። ይሄ ደግሞ ለኔጌቲቭ ነው። ኔጌቲቭ ስለሚያስቀምጥ ይሄን በሁለት ታበዙት ከዚህ ይደርሳል ወይም ይጠጋል ማለት ነው። ይሄኛው አድቫንቴጁ ኔጌቲቭ ለመያዝ ነው። ይሄኛው ደግሞ ረዘም ያለ ቁጥር ለመያዝ ስንፈልግ ማለት ነው። አሁን ሾርት የምትባለው እንዲሁም ደግሞ ሾርት ኢንት ወይም አንሳይንድ ሾርት ኢንት የሚባለው አንሳይንድ እና ሳይንድ የሚለው በቃ ኔጌቲቭ እና ፖዚቲቭ የሚለውን እና በቫልዩ ማለት ነው። አንሳይንድ ከሆነ ፖዚቲቭ ሆኖ ቫልዩ ይጨምራል። ሳይንድ ከሆነ ግን ኔጌቲቭም ፖዚቲቭም ሆኖ ግን መያዝ የሚችላቸው ቁጥሮች በጣም ትልልቅ ቁጥሮችን አይይዝም ማለት ነው። አሁን ኢንት የሚለው ሾርት ስለተባለ ነው እንጂ ኢንት በራሱ ኢንት 4 ባይትስ ነው የሚይዝ። ነገር ግን ሾርት የሚል ስላለበት ወደ 2 ባይት ሾርት የምትባል ቫሪያብል ነው ራሷም 2 ባይት ናት። ሾርት ኢንት ሳይንድም አንሳይንድም ያው 2 ነው። አንሳይንድ ሎንግ ብቻውንም 4 ነው። ኢንት ብቻውንም 4 ነው። ሎንግ ኢንትም 4 ነው ማለት ነው። አንሳይንድ ኢንት እቺ 4 ናት፣ ተሳስቶ ነው 4 ባይት ነው ለኢንቲጀር። ሳይንድ ኢንት እችም 4 ባይት ናት፣ 4 ባይት ናት ማለት ነው። ሳይንድም ሳይንድ የሚባለው ቅድም ነግራችሁ አንሳይንድ የሚባለው ነግራችኋል። ካራክተር የምትባለው ደግሞ 128 ካራክተሮች አሉ አስኪ እንትን ላይ እነሱን የሚይዝልን ማለት ነው። እና የምትይዝ 1 ባይት ነው። አንድ ካራክተር ብቻ ነው የምትይዝልን እና ሳይዟ ደግሞ 1 ባይት ነው ማለት ነው። ፍሎት 4 ባይት ልክ እንደ ኢንቲጀር ልክ እንደ ሎንጊት። ደብል ደግሞ 8 ባይት ነው። ሎንግ ደብል ደግሞ ይጨምራል 10 ባይት ይይዛል ማለት ነው። ይሄ 1.7 -3.8 ብቻ ረጅም ቁጥር ነው ይሄ የሚይዝልን ማለት ነው። ሳይንድ እና ሳይንድን ነግራችኋለሁ። እነዚህ ሞዲፋየርሶች ናቸው ልክ እንደ ሎንግ እና ልክ እንደ ሾርት ማለት ነው። ቴብሉን አይተናል። አሁን እስኪ ኤግዛምፕል አሁን እዚህ ጋር ኤግዛምፕሎች አሉ። የተለያዩ ኤግዛምፕሎች ኤሬ ይሰራል ምናምን፣ ግን እዚህ ጋር አሁን አንሳይንድ ሾርት ምናምን ሲል ግራ ያጋባቸዋል። ይሄ ቀል ያለች ኤግዛምፕል ዝም ብለን ቀል ያለች ኤግዛምፕል እዚህ ጋር ደግሞ እንደምታዩት እንትን ነው። ይሄ
ይሄ አሁን ፖስት ኢንክሪመንት ነው። ኦፕሬተሮች አሉ አርትሜቲክ ኦፕሬተርስ የሚባሉ ስለ ኦፕሬተሮቹ እናያለን ወደፊት። አሁን ይሄ ፖስት ኢንክሪመንት ነው። ስለዚህ ምን ያለን እነዚህ ግር እንዳላችሁ መጀመሪያ ከቀላሉ መጀመሪያ እስኪ ኤሪያ እንስራና ከዛ ደግሞ ከፍ ከፍ እያልን በሂደት እንሄዳለን ማለት ነው። እሺ አሁን ኤሪያ ለመስራት ማስቀመጥ ያስፈልገኛል። ኤሪያ አሁን ፍሎቲንግ ፖይንት ሊሆን ይችላል። ለምሳሌ የግድ ኢንቲጀር ብቻ ለሚሆን አሁን የኔ ቁመት ሜትር ከ73 ወይም ከ74 እንደዛ ቢሆን በነጥብ ነው ልክ እንደዛ ኤሪያ አሁን የሬክታንግል ኤሪያ በሚለካበት ጊዜ ወይም የካሬ ኤሪያ በሚሰራበት ጊዜ በነጥብ ሊሆን ይችላል። ሌንግዙ በነጥብ ሊሆን ይችላል ማለት ፐርፌክት አይሆንም፣ ኢንቲጀር ላይሆን ይችላል። ስለዚህ ፍሎት ብንጠቀም የተሻለ ነው። ፍሎት እና ደግሞ በደንብ እንዲገልጽልን የምንሰራው ፍሎት ደብሊው አልኩት ለዊድስ እና ደግሞ ለሌንግዙ ደግሞ ኤል አልኩት። ኢኒሻላይዝ አላደረኳቸውም። ከዛ በኋላ እንደዚህ ፈጠርና ከዛ ደግሞ እንደገና እስኪ ኤሪያ የሚባል እንፍጠር፣ የሁለቱ ብዜት የሚቀመጥበት ማለት ነው። ኤሪያ የሚል ፈጠርን። ከዛ ሲአውት ብለን ከዩዘሩ መቀበል አለብን። አሁን ኢኒሻላይዝ ስላደረግናቸው ዩዘሩ ራሱ እንዲያስገባ ማለት ነው። ዩዘሩ ራሱ እንዲያስገባ ይሄን ተለቅል አድርግላችሁ እንዲታያችሁ በጎን አድርጋችሁ እንድትሰሩ። ከዛ እዚህ ውስጥ ምን ልበለው ኢንተር ዊድስ አልኩት የሬክታንግሉ ማለት ነው። ከዛ ሲኤም ብዬ ደግሞ ዊድዝ እንቀበላለሁ ማለት ነው። ከዛ እንደገና ደግሞ ሲአውት ብዬ ኮፒ ማድረግ ትችላላችሁ። ይሄን እኔ እየጻፍኩት ነው። ኢንተር ሌንግስ ከዛ ሰውየው ማለት ዩዘሩን ተጠቃሚውን ስክሪኑ ላይ ፕሪንት ያደርግለታል። ኤል ተቀበለ። ከዛ ከተቀበልነው በኋላ ደብሊው ውስጥ አስቀመጠ፣ ኤል ውስጥ አስቀመጠ፣ ከቫሪያብሎች ውስጥ አስገባለን ማለት ነው። ይሄንም ፍሎት ስላልኩት ነጥብ ቁጥር መያዝ ይችላል። ኢንት ባረገው ግን አሁን ይሄን ኤሪያው ተባስቶ የመጣውን ነጥብ ቁጥር ይጥለውና ኢንቲጀር ነበር የሚያስቀምጥ ማለት ነው። አሁን ግን የሚያስቀምጥ ፍሎቲንግ ፖይንትም ማስቀመጥ ይችላል፣ ነጥብ ያላቸው ቁጥሮችን ማስቀመጥ ይችላል። ከዛ ከተቀበልነው በኋላ አሁን እዚህ ፕሮሰሱን እንሰራለን ወይም ካልኩሌሽን ማለት ነው። ኤሪያ ኩለናል ዲክሌር ስላደረግነው ድጋሚ ፍሎት ማለት አይጠበቅብንም። ከዛ ደብሊው ታይምስ ሌንግዝ ማለት ነው ኤል። ከዛ ካልኩሌት አድርገን ኤሪያ ውስጥ አስቀምጣለን አባስቶ። ከዛ ኤሪያ ውስጥ የተቀመጠውን ደግሞ ለዩዘሩ ዲስፕሌይ ማድረግ ስላለብን ሲአውት እዚህ ጋር ኢንድ ለምትለው ግራ እንዳትገባችሁ ኢንድ ላይን ለማለት ነው። ኢንድ ላይን እሺ። ከዛ እዚህ ጋር ሲአውት ብለን ኤሪያ አሁን እዚህ ጋር ኤሪያ እኩል ይሆናል። ከዛ አሁን እዚህ ጋር የምትያት እቺ ኤሪያ ማለት ነው። እቺ ኤሪያ ዝም ብላ ነው እንዳለች የምትወጣ። እቺ ግን ካልኩሌት እዚህ ጋር ግን ምጽፋት በደብል ኮት ውስጥ ከገባ እንዳለ ነው የሚወጣ። ግን እዚህ ጋር ምጽፋት ኤሪያ የምትለዋ ግን እቺ ናት። እዚህ ጋር ምጽፋት እዚህ ጋር ምጽፋት ኤሪያ ግን እዚህ ጋር ምጽፋት እዚህ ጋር ምጽፋት ኤሪያ ግን ያት እቺ ኤሪያ ዝም ብላ እንዳለች ነው የምትወጣ እስከነኩል ይሆናል። ግን እቺ ኤሪያ እና እቺ ኤሪያ ግን አንድ ናቸው። ቫልዩ ነው የሚወጣው የሁለቱ ብዜት ሰው ያስገባቸው ቁጥሮች ተባስተው የነሱ ብዜት ቁጥር ማለት ነው ዲስፕሌይ የሚሆንልን እዚህ ጋር። እስኪ ራን እናድርገው። ስህተት እንደሌለን ተስፋ አደርጋለሁ። ስህተት የለንም። 2 ሊንክሱን ደግሞ 3 4 አልኩት 8 ይወጣል ማለት ነው ኤሪያው። በሚቀጥለው በሌላ ርዕስ እስክንገናኝ ሰላም ሁኑ።